ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንዴት ናችሁ? በቅድሚያ እንኳን ለአዲሱ አመት በሰላም አደረሳችሁ። ይህ ዘውትር በየሳምንቱ በዚህ ሰዓት ካርትስ ቴሌቪዥን ጋር በመተባበር ወደ እናንተ የሚደርሰው ቡናችን የተሰኘው የተወዳጁ የኢትዮጵያ ቡና ስፖርት ክለብ የቴሌቪዥን ፕሮግራም ነው። ፕሮግራሙን በመምራት እኔ ህይወት አበበ አብራችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ናፍቆት አስጨንቆ ቤቱን ቢሰራብኝ ባይኔ የማይበት ቀኑ ቢርቅብኝ መላ የማያጣው ያ አራዳው ቀልቤ መላ ዘይዶልኝ ተደሰተ ልቤ። ዱብ ዱብ ብዬ በሸገር ጎዳና ኮርቻ ኮራሁት የኔ ኢትዮጵያ ቡናን። ፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት ያስያስወስወስቀ ወገና ልማዳችን የወረስነው ቃሉ የአውዳመቱ ትዝታ አይጀማም ያው ቀን ቀንን ወለደ ተካ ተተካካ አንዴ ሲጠወልግ አንዴም እየፈካ ያንዱ ሙዳይ ሞልቶ ያንዱ እየጎደለ ክረምቱ አለፈና ይኸው በጋ ሆነ። እንኳን አደረሰን እንኳን አጽሃና በገነጋዱ ፍቴ ለኢትዮጵያ ቡና። በገገሰኒ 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 ወንገሰኒ አያና ሆጋ ባራራ በገገሰኒ በሉን መራረቅ አሜን በሉ እንግዲህ አሜን። 2012 የድል አመት ሆኖ አሜን። በኢንጂነር ጥበብ በኳስ ተከሽኖ አሜን። 12 ለባሹ የሚፈነድቅበት የአመት አስጥማችን የሚቆረጥበት አንድ ሆነን በፍቅር የምንዘምርበት አዲስ ነገር ይስጠን አዲሱ አዲስ አመት መልካም አዲስ አመት። ግጥም ኤርሚ ቡና በግጥም በዜማ ንባብ ዳዊት ሰለሞን ራስታው። ክብራትና ክብራን የስፖርት ቤተሰቦች ካፍታ ቆይታ በኋላ ተመልሰን መተናል። በዛሬ ዝግጅቶቻችን የሰላም ዘመን የደስታ ዘመን እንዲሆንላችሁ ከልብ እመኛለሁኝ። አንድ ሚታይ ብልጭ የሚለገል አለ ቡና ውስጥና ያንንም በማጣታቸው ይመስለኛል ብዙ ጊዜ የደጋሹ ተቃውሞ። የኢትዮጵያ ቡና ቤተሰባዊነት እኔ ቃላት ያጥረኛል። የኢትዮጵያ ቡና ቤተሰባዊነት በጣም ያስጨንቅሻል። ያው ቀጣይ ቅዴ እግዚአብሔር ቢፈቅድ የእግር ኳስ አሰልጣኝ መሆን ነው። እንዲህንና ሌሎች ወቅታዊ ጥንቅሮችን ይዘንላችሁ ቀርበናል። ቀዳሜ የማደርገው ታዲያ የ2012 አዲስ ዓመትን አስመልክቶ የኢትዮጵያ ቡና የቦርድ አመራሮችና ኃላፊዎች ያስተላለፉትን የእንኳን አደረሳችሁ መልእክት ይሆናል። እሱን ተከታትለን እንመለስ። የተከበራችሁ የስፖርት ቤተሰቦች አሁን የምገኘው የኢትዮጵያ ቡና ስፖርት ክለብ የቦርድ ፕሬዝዳንት የሆኑት መቶ አለቃ ፍቃደ ማሞ ቢሮ ውስጥ ነው። እሳቸውን እንኳን አደረሰዎት ለማለት እዚህ ተገኝተናል። አብራችሁን ቆዩ። ለመላው የኢትዮጵያ ቡና ደጋፊ የእንኳን አደረሰዎት መልእክት እንዲያስተላልፉ ኢትዮጵያ እግር ኳስ አፍቃሪዎች በሙሉ 2012 ዘመን የሰላም የደስታ እንዲሆንልን ከልብ እመኛለሁ። 2012 ሰላማዊ ፍትሃዊ የሆነ
ውድድር እናካሄዳለን ብለን ተስፋ እናደርጋለን። አንደኛው ተስፋችን እሱ። ሁለተኛው ተስፋችን እንግዲህ በዚህ ውድድር ዘመን አሰልጣኝ ቀየረናል። ካሳያራገኝ ከ15 ዓመት በኋላ ወደ ኢትዮጵያ ተመልሶ እንዲመጣ እና የእኛ አሰልጣኝ እንዲሆን ያው ስምምነቱን ፈጽመናል። ለካሳያ ጨዋት በሚል 12 ተጫዋቾች በአዲስ መልክ ዘንድሮ ወደ እኛ ክለብ ተቀላቅለዋል። እነዚህ ተጫዋቾች የብሔራዊ ቡድንም ሲኒየር የሆኑ ተጫዋቾች ናቸው። ስለሆነም ህዝብን ደጋፊያችንን በጨዋታ ከማስደሰትም በላይ ወደ ዋንጫው ገብተን ዋንጫውን እናነሳለን ብለን ተስፋ እናደርጋለን። ባናነሳም የመጀመሪያ ዓመት ስለሆነ ለካሳዬ ቅሬታ አይገባም። እንግዲህ 2012 አዲሱ ዓመት ደጋፊዎቻችን በሙሉ እንዲሁም ሌሎች የስፖርት አፍቃሪዎች አዲሱ ዓመት መልካም የስራ ዘመን፣ የሰላም ዘመን፣ የደስታ ዘመን እንዲሆንላችሁ ከልብ እመኛለሁ። ኢትዮጵያ ቡና ስፖርት ክለብ ደግሞ በ2012 ዓመተ ምህረት ውስጥ ውጤታማ እንዲሆን የሚያደርጋቸው እንቅስቃሴዎች በሙሉ የተሳኩ እንዲሆኑለት ከልብ እመኛለሁ። እንኳን አደረሳችሁ። እንኳን አደረሰን። ተከበራችሁ የስፖርት ቤተሰቦች እንኳን አደረሳችሁ ማለታችንን ቀጥለናል። አሁን የምገኘው ደግሞ የኢትዮጵያ ቡና ስፖርት ክለብ ስራ አስኪያጅ በሆኑት አቶ ስንታየው በቀለ ቢሮ ውስጥ ነው። አቶ ስንታየው እንኳን አደረሰዎት። እንኳን አደረሰን። አቶ ስንታየው ኢትዮጵያ ቡና በአዲስ መልክ ቡድኑን ማደራጀቱ ይታወቃል። ቡድን ማደራጀት ቀላል አይደለም። ከአንድ አመት በላይ ቢፈጅ የሚችል ነገር ነውና ደጋፊው በትግስት ውጤታማ የሆነ ቡድን እስከሚፈጠር ድረስ አዲሱ አሰልጣኝ እንዲታገሱት። ደጋፊ ሁሌም ታጋሽ ነው። ውጤት ለምን ጠፋ ብሎ እስካሁን የተናገረበት ጊዜ የለም። ይህም ምንድነው? የቡድኑን ሁናቴ፣ የተጫዋቾችን ደረጃ፣ ሁሉን ነገር አገናዝቦ የሚያውቅ ጠንካራ ስፖርት እውቀት፣ አጠቃላይ እውቀት ያለው በመሆኑ ነው። በቡና ቤተሰብ ውስጥ የተለመደው ቡድኑን ማበረታታት ነው እንጂ መንቀፍ ስለሆነ መጪው አመት እጅግ የተሻለ እግር ኳስ የምናይበት፣ እጅግ የተሻለ ያደጋገፍ ስርዓት የምናይበት፣ እጅግ ጥሩ የሆነ የፉትቦል ፍሰት የምናይበት አመት ይሆናል ብዬ ገምታለሁ። በእኔ በኩል እንግዲህ አቶ ስንታየው 2012 አዲሱ አመት ጀምረናል። እሱን አስመልክቶ እንግዲህ ለመላው የኢትዮጵያ ቡና ደጋፊ እንኳን አደረሳችሁና መልካም ምኞት እንስጥላችሁ። መላው የኢትዮጵያ ሕዝብ፣ የስፖርት ቤተሰቡና የኢትዮጵያ ቡና ስፖርት ክለብ ደጋፊዎችና ስፖርተኞች፣ መላው የስፖርቱ ቤተሰቦች እንኳን ከ2011 ወደ 2012 በሰላም አሸጋገራችሁ። መጪው ዘመን የደስታ፣ የሥራ፣ የፍቅር፣ የአንድነትና የመቻቻል አመት እንዲሆን እንመኛለን። ክለባችን በመጪው 2012 ጥሩ ውጤት የሚያሳይበት፣ ስፖርታችንም ተረጋግቶ በጥሩ ሁኔታ ተመርቶ ለሀገራችን ክብርና ሞገስ የሚያጎናጽፍበት፣ በተለይ በእግር ኳስ ውስጥ የሚታዩ ጥንቅጦች ጠፍተው ህብረተሰቡ ጤናማ ስፖርትን በማየት ሀገራችንን የሚያኩራ ብሔራዊ ቡድንና ክለቦች የሚፈጠሩበት አመት እንዲሆን እመኛለሁ። እንኳን አደረሰት አቶ ክፍሌ። እንኳን አደረሰት። ክብራትና ክብራን የስፖርት ቤተሰቦች፣ አሁን የምገኘው ደግሞ በኢትዮጵያ ቡና ስፖርት ክለብ ውስጥ የደጋፊ ማህበር ፕሬዝዳንት የሆኑት አቶ ክፍሌ አማረ ቢሮ ውስጥ ነው። አቶ ክፍሌ በድጋሚ እንኳን አደረሰት። እንኳን አደረሰት። ለመላው የኢትዮጵያ ቡና ስፖርት ክለብ ደጋፊዎች፣ ስራ አመራር ቦርድ አባላት፣ ማኔጅመንት አባላትና መላው ደጋፊ
እንኳን ለ2012 የውድድር ዘመን በሰላም አደረሳችሁላለሁ። 2012 የውድድር ዘመን የሰላም የጤና የውጤት ያንድነት የፍቅር ዘመን እንዲያደርግልን ልባዊ ምኞቴ ገልጻለሁ። ይህ ማለት በ1970ዎቹ መጨረሻና 80ዎቹ መጀመሪያ ላይ የኢትዮጵያ እግር ኳስ የኢትዮጵያ ቡና ስፖርት ክለብ ቡድኖች ሲለብሱት የነበረ ነው። ይህ ማሊያ ደጋፊ ማህበሩ ለደጋፊው በሽያጭ መልክ አቅርቦታል። ይሄም ዋናው አላማው የቀደመውን የ80ዎቹ ይሄ ትውልድ እንዲያውቀው በ80ዎቹ እና በ90ዎቹ ሲያየ የነበረው ደጋፊም ለማስታወሻነት እንዲይዘው በማድረግ ታስቦ የተዘጋጀ ነው። በህዝቡ ተወዳጅ የሆነውን ካሳ ያራጌ ክለባችን ለአሰልጣኝነት መቅጠሩ ይታወቃል። እሱንም ለማክበር እንዲሁም ደግሞ 15 ቁጥር ካሳ ያራጌ በቡድናችን በተጫወተበት ጊዜ ስለብሰው የነበረውን ማሊያ የሚያስታውስ ነው። ስለሆነም ለመላው ደጋፊ ለማስታወሻነት እንዲሆነው በማድረግ ታስቦ ደጋፊ ማህበሩ አዘጋጅቷል። ይሄም የአዋቂዎች 400 የህፃናት 300 ብር ነው። ስለዚህ የተዘጋጀው ከ5000 የማይበልጥ ማሊያ በመሆኑ ደጋፊዎች ማሊያ የመጣ መሆኑን አውቃችሁ በቅርንጫፎችና በዋናው ጽፈት ቤት በመምጣት መግዛት የምትችሉ መሆኑን እናስታውቃለን። የተከበራችሁ የስፖርት ቤተሰቦች፣ አሁን ደግሞ የምገኘው ከኢትዮጵያ ቡና የዋናው ቡድን አሰልጣኝ ከሆነው ከካሳ ያራጌ ጋር ነው። ካሳዬ በድጋሚ እንኳን አደረሰ። እንኳን አደረሰ። በዓል እንዴት ነው? በዓል ጥሩ ነው፣ እግዚአብሔር ይመስገን። ከረጅም ጊዜ በኋላ ነው እዚህ ሀገር ቤት ሆንሽ በዓልን ያከበርኩት። ጥሩ ነው፣ እግዚአብሔር ይመስገን። እሺ፣ እንግዲህ የኢትዮጵያ ቡና የአሰልጣኝነት ጉዞህን በድጋሚ አሁን በዚህ ዓመት ጀምረሃል። ለመላው ደጋፊ የእንኳን አደረሳችሁና መልካም ምኞት እስቲ ያስተላልፍልኝ። ለመላው የኢትዮጵያ ቡና ስፖርት ክለብ ደጋፊዎች፣ እንዲሁም ለስራ አመራር፣ በውስጡ ላሉት የተለያዩ የስራ ኃላፊዎች መልካም አዲስ አመት ነው ብለው እንግዲህ ያው እንደምታወቀው ረጅም አመት እዚህ ክለብ ውስጥ ተጫውቻለሁ። አንድ አመትም በአሰልጣኝነት ሰርቻለሁ። አሁን እንደገና በድጋሚ እድሉን አግኝቼ ቲም ውስጥ መስራት የምችልበት ሁኔታ ተፈጥሯል። ስለዚህ እንደ እግዚአብሔር ፍቃድ እንግዲህ መልካም ጊዜ እንደሚኖረን አስባለሁ። መልካም የውድድር ዘመን እንዲሆን እመኛለሁ። አንድ ቲም ክሬት ለማድረግ አንድ አመት ብቻ በቂ አይደለም፣ ከሁለት አመት በላይም ሊፈጅ ይችላል። ደጋፊው ያንን ተረድቶ እንዲታገስ የምታስተላልፈው መልእክት ካለ? አዎ፣ ማለት ከዚህ የተለየ የምለው ነገር አይኖርም። ዋናው መሰረታዊ ነገር እሱ ነው። ያው ጊዜ ይፈልጋል። ከዚህ በፊትም እንዳልኩት ቡና አንድ የራሱ የሆነ እያደገ ሊሄድ የሚችል ቀጣይነት ያለው እየታረመ ሊሄድ የሚችል የራሱ ነገር እንዲኖረው ፈልጋለሁ እና ከታች ካለው ቡድን ጀምሮ ዋናው ቡድን ድረስ ያ ነገር እንዲኖር ፈልጋለሁ። ስለዚህ ያንን ነገር ለማድረግ ጊዜ ይፈልጋል። እዛም አይነት ስምምነት ላይ ደርሰናል። ያ ሁሉ ደጋፊ የመጣው አንድ ተስፋ ሰጪ የሆነ ነገር ቲሙ ላይ አየዋለሁ። እኛም ወደ ዋናው ቡድን ከመግባታችን በፊት ጀምሮ ከዛም በኋላ ያ ዋናው ቡድን ከገባን በኋላ አንድ ቢያድግ ቢሰራበት የተሻለ ነገር ላይ ይመጣል ማለት የሚቻልበት አንድ የሚታይ ብልጭ የሚል ነገር አለ ቡና ውስጥና ያንንም በማጣታቸው ይመስለኛል ብዙ ጊዜ የደጋፊው ተቃውሞ ያንን በማጣታቸው ነው። ስለዚህ ያ ደግሞ ሂደት ያለው ነገር ሂደት የሚጠይቅ ስለሆነ እንግዲህ ግንዛቤው አለ ብዬ አስባለሁ። አሁን ደግሞ ሞር የተሻለ ግንዛቤ ኖሮ ትግስቱ ቢኖር ይጠይቃሉ። በዚህ አጋጣሚ የተከበራችሁ የስፖርት ቤተሰቦች፣ ከበዓል ወጣ ብለን የምንመለከተው ደግሞ የኢትዮጵያ እግር ኳስ ፌዴሬሽን በወቅታዊ ጉዳይ ላይ የሰጠውን መግለጫ ይሆናል። መግለጫውን ተከታትለን እንመለስ። የኢትዮጵያ እግር ኳስ ፌዴሬሽን አዲስ አመራር ወደ ኃላፊነት ከመጣ ማግስት የኢትዮጵያ እግር ኳስ ቁልፍ ችግሮች ምንድን ናቸው ብሎ በለየበት ወቅት የሪፎርም ጥናት ወዘተ ሳይጠብቅ ማለት ነው፣ በመጀመሪያው የስራ አስፈጻሚ ስብሰባ አንድ ሁለት ሶስት ብሎ ካስቀመጣቸው ቁልፍ ችግሮች መካከል በቀዳሚነት የኢትዮጵያ ፕሪሚየር ሊግ የሚመራበት ሂደትን በተመለከተ ነው። የኢትዮጵያ ፕሪሚየር ሊግ በራሱ ካምፓኒ የሚመራበት
ቅድመ ዝግጅት ለማድረግ ክለቦች ወደ ሁለት ጊዜ ተጠርተዋል። የኢትዮጵያ ፕሪሚየር ሊግ ክለቦች የኢትዮጵያ ፕሪሚየር ሊግ በካምፓኒ ደረጃ የሚመሰረትበት ምዕራፍ ተደርሷል ማለት ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ እስካሁን ወደ 20 አመት ከኢትዮጵያ ኳስ ፌዴሬሽን ጋር ከቆየ በኋላ ማለትም 21 አመት ከቆየ በኋላ በ22ኛ አመቱ ራስ ይችላል ከኢትዮጵያ ኳስ ፌዴሬሽን ወጥቶ ራስ ይችላል የሚመራ ራስ የቻለ ህጋዊ ተቋም ሊሆን ነው ማለት ነው። በርካታ አገራት ለመዳሰስ ተመክሯል። የተለያዩ የአፍሪካም ሆነ ከአፍሪካ ውጪ ያሉ አገራት ተመክሮ ለመዳሰስ ተመክሯል። እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ያስጠናው የሪፎርም ዶክመንትም ለማየት ተመክሯል። የኢትዮጵያ ስፖርት ቤተሰብ እስካሁን የሰጠን ተመክሮና እውቀትንም ጨምረን ለሀገራችን ተጨባጭ የእግር ኳስ እንቅስቃሴ በሚጠቅም አኳያ እንግዲህ ሁልጊዜ ሪፈረንሶች የምትጠቀመው እንዳለ ገልብጠህ ለመጠቀም አይደለም። አጠቃላይ የዓለም አቀፍ መርህ እንደተጠበቀ ሆኖ በዋናነት ደግሞ ለራስህ የሚጠቅም ለእግር ኳስህ እድገት ለሚጠቅም በሚጠቅም አኳኋን እንዲሁም ህጋዊ መሰረቶች የኢትዮጵያ የንግድ ህግ ምንድን ነው፣ የኢትዮጵያ የሌሎች ህግጋት ምን ይላሉ የሚለውን ባገናዘበ መልኩ ለእኛ ሀገር እና ዓለም አቀፍ ይዘትንም ጠብቆ በሚሄድ መልኩ ለማደራጀት ችለናል ማለት ነው። ሌላው ወደ ህጋዊ ተቋማትም ስንመጣ ብዙ ጊዜም በሚዲያም ሰማለሁ፣ አንዳንድ ትልልቅ ሙያተኞችም ሲናገሩ ሰማለሁ። ፒኤልሲ እና ሼር ካምፓኒ የመቀላቀል ሂደቶች ይስተዋላሉ። ስለዚህ ፒኤልሲ ይሁን ወይስ ሼር ካምፓኒ፣ ኃላፊነቱ የተወሰነ የግል ማህበር ይሁን ወይስ አክሲዮን ማህበር፣ ይህን መመለስ ያለበት መሰረታዊ ነገር ነው። ፒኤልሲ በፒኤልሲ ደረጃ የሚቋቋም ካምፓኒ ሊግ ካምፓኒ ለእኛ ሀገር አይሆንም ማለት ነው። በቀጥታ ውድቅ ይሆናል። ስለሆነም አክሲዮን ማህበር እናደርገዋለን። አክሲዮን ማህበር ሆኖ እያለ ግለሰቦች መግባት ይችላሉ። የግል ካምፓኒ፣ የግል ክለቦች መምጣት ይችላሉ። የሚከለክል ነገር የለም። መንግስታዊና ህዝባዊ ድርጅቶችና ግለሰብም አንድ ላይ መቋቋም ይችላሉ። ለሁሉም የሚያመች ነው። ምንም አይነት የአሰራር አስቸጋሪነት የለው። ፒኤልሲ ውስጥ ግን የመንግስትና የህዝብ ተቋማት ማስገባት አስቸጋሪ ነው የሚሆነው። ስለሆነም የኢትዮጵያ ፕሪሚየር ሊግ መደራጀት ያለበት በአክሲዮን ማህበር ይሆናል የሚል ድምዳሜ ላይ ደረስን ማለት ነው። ክለቦቻችን እንግዲህ በዚህ መልኩ እንዲደራጁ ኢትዮጵያ የሚለው ባጭሩ ኢትዮ የሚለውን መረጥንና ኢትዮ ፕሪሚየር ሊግ አክሲዮን ማህበር የሚል ስያሜ ይዘዋል ማለት ነው። እና ኢትዮ ፕሪሚየር ሊግ አክሲዮን ማህበር 24 አባላት ይኖሩታል። እያንዳንዱ አባል ሼር ገዝቶ ይገባል። ያው የመስራች ጉባኤም አባል ነው፣ ምክንያቱም ለመጀመሪያ ጊዜ ስለሚመሰረት አሁን 25ኛው የኢትዮጵያ ኳስ ፌዴሬሽን እንዲገባ ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን እዚህ ውስጥ ባለ አክሲዮን መሆኑ ኮንፍሊክት ኦፍ ኢንተረስት አያመጣም ወይ? ለኔ አያመጣም ነው ብለው እንግዲህ የሌሎች ሀገር ልምድ ላያካትት ይችላል። በእኛ ሀገር ህግ የኢትዮጵያ እግር ኳስ ፌዴሬሽን ሁላችሁም እንደምታውቁት ይሄን እግር ኳስ የሚመራው እሱ ነው። እሱን የመሰለ ጠንካራ ኢንስቲትዩሽን ከባለ አክሲዮንነት አውጥተው በ24ቱ ብቻ እናስኪዶ ብትል የግድ ድጋፍ ያውም እንግዲህ መስረታ ላይ ያለ ኩባንያ ድጋፍ የሚያስፈልገውን ኩባንያ የኢትዮጵያ እግር ኳስ ፌዴሬሽን የመሰለ እግር ኳሱን ቢመራ የሚያስተዳድርና ሰፊ ልምድ ያለውን ተቋም አግልለኸው ግድ የለም በባለ አክሲዮኖቹ በ24ቱ ክለብ ብቻ እናስኪዶ ቢባል አይሄድም። አደረጃጀቱ በተመለከተ መዋቅሩም የሆነው እንግዲህ ከላይ 7 አባላት የሚመሩት ቦርድ አለ። 7 የቦርድ አባላት እነማን ናቸው? እንግዲህ ስለ ካምፓኒ ምስረታ ባጭሩ ላብራራላችሁ። አንድ ኩባንያ የሚመሰረተው በኢትዮጵያ ንግድ ሕግ መሰረት ፍላጎት ባላቸው አባላት ነው። እነዛ ፍላጎት ያላቸው አባላት ባለአክሲዮን ይባላሉ። እነዚህ ባለአክሲዮኖች ሚቻል የሆነ ፍላጎት ሲኖራቸው ይገናኛሉ። ከዛ በኋላ የሚያዋጡትን ውሳኔ የሚያዋጡትን የመዋጮ መጠን ይወስናሉ። በፍሬምወርኩ ላይ በመተዳደሪያ ደንቡና በመመስረቻ ጽሑፉ ላይ ይወያያሉ።
የሚጨመር ነገር ካለ እኛ ካዘጋጀ ነው የሚጨመር ነገር ካለ ይጨምራሉ፣ የሚቀነስ ነገር ካለ ይቀነሳሉ። ከዛ በኋላ የቦርድ አባላታችን ይመርጣሉ። ስለዚህ ከ25ቱ ባለአክሲዮኖች 7 ሰው ይመረጣል ማለት ነው። ከዛ በኋላ እነዚህ 7 ሰዎች ቅድም ኮሎኔልም እንዳላችሁ 7 ሰዎች የካምፓኒውን የመምራት ስራ ይጀምራሉ። ቴክኒካል ድጋፍ ደግሞ ከፌዴሬሽኑና ይህን ጉዳይ ካደራጀ ነው ሰዎች ይወስዳሉ። ስለዚህ የነዚህ 7 የቦርድ አባላት ከየትም አይመጡም፣ ከባለአክሲዮኖቹ ወጥተው የሚመረጡ ናቸው። እንግዲህ አደረጃጀቱ የሚነሳው ከድርጅቱ ዓላማዎች ነው። ሊጉ ገቢ አመንጭ እንዲሆን በማስቻል ከቀጥታ ስርጭት ከማስታወቂያዎችና ተያያዥ የእግር ኳስ ማስገኛ መንገዶችና ሌላ ተጨማሪ የክለቦች የፋይናንስ አቅም እድገት ላይ በሚያስገኝ ስራዎች ላይ መሰማራት፣ ለማህበር አባላት ማለትም ለፕሪሚየር ሊግ ክለቦች ትርፋማነት ዓላማ ያደረጉ በማስታወቂያና የህትመት ስራዎች ላይ መሰማራት። ሌላው ዓላማው በዘመናዊ የስታዲየም ትኬት ማሽነሪዎች አስመጭነትና ተከላ ስራ ላይ መሰማራት። ሌላው የስፖርት ማቴሪያልና የስፖርት ትጥቅ ፋብሪካ ማቋቋም፣ ከተለያዩ የዓለም አቀፍ ቻናሎችና ከሌሎች ጋር በመተባበር የአገር ውስጥም ሆነ የውጭ ሀገራት ውድድር ለተመልካቾች በቲቪ ማስተላለፍ። 2011 እንዳልኳችሁ ዋና ስራችን የነበረው ከውድድር ጋር በተያያዘ ውድድሩ ከማስኬት ጎን ለጎን ቅድም ያልኳችሁ አሁን ያየነው ሊግ ካምፓኒ መመስረት ነው የነበረው እና ከውድድር ጋር ተያይዘው ሁላችሁም እንደምታውቁት የተለያዩ የስፖርት ተዋጽኦነት ችግሮች አሉ። በተለይ የጸጥታ አካላት ከፌዴሬሽኑ ጎን በመሆን የአገር ጉዳይም ስለሆነ ሁሉም የሚመለከት ጉዳይም ስለሆነ ለመፍታት ችለናል። ውድድሮቹ ከዛ የባሰ ችግር ሳያስከትሉ እንዲጠናቀቁ ተደርጓል። ደንቡ ሲዘጋጅ ፕሪሚየር ሊግ አለ፣ ጥሎ ማለፍ አለ፣ ተጨማሪ የውድድር ቱርናመንትም አለ። ካለን ጊዜ ተገናዘበ ማለት ነው። የናሽናል ቲም ፕሮግራሞችም አሉ፣ እነሱን ያገናዘበ። ስለዚህ ይሄ ከ35 እስከ 40 ጨዋታዎች በአመት ለመሸፈን ታሳቢ ተደርጓል። ሁለቱ ምድቦች አንደኛ የወጡት በገለልተኛ ሜዳ በአንድ ቦታ ይገናኙና ሁለት ጊዜ ነው የሚጫወቱት፣ ደርሶ መልስ እንደምንለው ማለት ነው። የደርሶ መልስ ጨዋታ ተጫውቶ አንደኛ የሆነው ሻምፒዮን ይሆናል። ማን ነው? ዋንጫ ባለቤት ነው፣ ለአፍሪካ ሻምፒዮንስ ሊግ ይጫወታል። ሁለተኛ የወጣው ለኮንፌዴሬሽን ይጫወታል። የጥሎ ማለፍ አሸናፊ ደግሞ ኢሴካፋ ተወዳዳሪ ይሆናል፣ ወደ ኢሴካፋ ይሄዳል።